እንኳን ደስ አለዎት ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም ፎርምወርክስ የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ ቴራስ፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽን፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር። ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የሞል ስታንዳርድ የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለሳይት ጉብኝት በ0987878256 ወይም በ0987878255 እና በ0987878221 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለው እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በደቡብ ምዕራብ ኢትዮጵያ ክልል በዳውሮ ዞን የመሬት መንቀጥቀጡ መከሰቱ ተሰማ። የመሬት መንቀጥቀጡ በርካታ የአካባቢው ነዋሪዎችን እንዳስደነገጠ የወረዳው ኃላፊዎች በዝርዝር ስለ ሁኔታው ገልጸዋል። ዝርዝሩን ታደምጡታላችሁ። በሌላ በኩል ክቡራን አድማጮች፣ ቲክቶክ የአሜሪካ መንግስትን በአሜሪካ ከፍተኛው ፍርድ ቤት መክሰሱ ተሰማ። ጉዳዩን አስመልክቶ ከቦታው የተሰማውን መረጃ የማስደምጣችሁ ሲሆን በቲክቶክ በቅርቡ በኢትዮጵያ አይድንም ብዬ ለእርዳታ የተሰበሰበለትን ብር አጠፋሁት ያለውን ግለሰብ ፖሊስ በቁጥጥር ስር እንዳዋለው የገለጸ ሲሆን ሁኔታውን እንደሚያጣራም ገልጿል። እንዲሁም በማህበራዊ ትስስር ገጾች በአጠቃላይ ቲክቶክን ጨምሮ ከእርዳታ ጋር በተገናኘ እንዲሁም ከማህበረሰቡ እሴት ጋር ያፈነገጡ ነገሮችን እየተመለከተ መሆኑን የገለጸው ፖሊስ ጉዳዮቹን በዝርዝር እንደሚያጣራ ማስታውቋል። ሁኔታውን በተመለከተ ከፖሊስ የተሰማውን መረጃ የማስደምጣችሁ ይሆናል። በኤርትራ አስመራ የሚገኘው የአሜሪካ ኤምባሲ መግለጫ አውጥቷል። የአሜሪካ ኤምባሲ በኤርትራ ያለው ያወጣውን መግለጫ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆዩ። ዝርዝር መረጃዎችን አድምጡ ግብዣ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያ በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን 3 ሬክተር ስኬል ሆኖ የተመዘገበ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስ እና አስትሮኖሚ ኢንስቲትዩት ያስታወቀ ሲሆን የአካባቢው ነዋሪዎችም በከፍተኛ ሁኔታ ድንጋጤ ላይ መውደቃቸው ተዘግቧል። የመሬት መንቀጥቀጡ በዞኑ በሚገኙ 10 ወረዳዎችና 2 የከተማ አስተዳደሮች እንደተከሰተ የዳውሮ ዞን የመንግስት ኮሚኒኬሽን ጽህፈት ቤት ገልጿል። የመሬት መንቀጥቀጡ የተመዘገ ከጠዋቱ 1 ሰዓት ከ24 ደቂቃ መሆኑን በአዲስ አበባ ዩኒቨርሲቲ የሶሲሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ ለቢቢሲ ተናግረዋል። የሶሲሞሎጂ ትምህርት ክፍል ኃላፊው እንደሚያስረዱት ከሆነ ተቋሙ ከዚህ ቀደም ባለው ልምድ መሰረት የመሬት መንቀጥቀጥ የተከሰተበትን ቦታ በትክክል ለማግኘት ከ3 በላይ ጣቢያዎች የተመዘገቡ መረጃዎችን እንደሚጠቀም ገልጸዋል። ቢቢሲ ያነጋገራቸው 2 የዳውሮ ዞን የታርጫ ከተማ ነዋሪ ተማሪዎችም ጠዋት 1 ሰዓት ተኩል ገደማ ላይ ለሰከንዶች የቆየ የመሬት መንቀጥቀጥ እንደተሰማቸው ተናግረው ድንጋጤያቸውን ገልጸዋል። አቤኔዘር ተስፋዬ የተባለ የታርጫ ከተማ ነዋሪ እንደሚገልጸው ከሆነ በተለይም ደግሞ ሁኔታው ሲከሰት እኔ መሬት ላይ አንጥፌ ተኝቼ በነበረበት ሰዓት ነበር መሬቱ ተንቀጠቀጠ። ከዚያም ባለፈ ከፍተኛ ድምፅም ተሰምቷል ሲል ከፍተኛ ድንጋጤ ውስጥ እንደገባ ለቢቢሲ ገልጿል። በመንደር ውስጥ ነዋሪ የሆኑ ሰዎችም ከቤት ሲወጡና ሲደናል
እንዳረጋገጡም እንደተመለከተ አክሏል። በህረት ምትኩ የተባለች ሌላ የታርጫ ከተማ ነዋሪም በተመሳሳይ የተደናገጡ በርካታ ነዋሪዎች ከቤታቸው በፍጥነት ሲወጡ እንደነበር ተናግራለች። ምህረት እንደምትለው የተኩስ ድምጽ የመሰለ ከፍተኛ ድምጽም ተከስቶ ነበር። በዚህም ሰው የመሰለ የመሳሪያ ድምጽም ነበር ብለዋል። የተወሰነ ሰው ሊረጋጋ የቻለው በማህበራዊ ሚዲያ ሲለቀቅ ብቻ ነው። ሰው መጀመሪያ ላይ የየራሱን ግምት ሲወስድ ነበረ። አብዛኛው ሰውም ደንግጦ ከቤት ከሆስፒታል ከትምህርት ቤት ወደ ውጪ ወጥቶም ነበረ ስትል ነዋሪዎች መጀመሪያ ላይ የመሬት መንቀጥቀጥ መሆኑን ፈጽሞ እንዳልተረዱ አስረድቷል። ይህ የመሬት መንቀጥቀጥም ከታርጫ ከተማ አስተዳደር በተጨማሪ በዞኑ የሚገኙትን 10 ወረዳዎችና ዲሳ የከተማ መስተዳደር መከሰቱን እንዳረጋገጡ የዳውሮ ዞን የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ ከበደ ሲሳይ ተናግረዋል። የመሬት መንቀጥቀጡ የቆየውም በጣም ለአጭር ጊዜ መሆኑን የሚናገሩት አቶ ከበደ በሁሉም የዞኑ መዋቅሮች ውስጥም በዚህ ምክንያት በሰውም ሆነ በንብረት ላይ የደረሰ ጉዳት ስለመኖሩ እስካሁን ሪፖርት የተደረገ መረጃ የለም ብለዋል። ነዋሪዎች ግን በከፍተኛ ሁኔታ መደናገጥና መረበሽ ሁኔታ መታየቱን የሚናገሩት የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊው የመሬት መንቀጥቀጥ መሆኑ ከተረጋገጠ በኋላ ነዋሪዎች እንዲረጋጉ አድርገናል ብለዋል። የመሬት መንቀጥቀጥ የተከሰተበት የዳውሮ ዞን የስምጥ ሸለቆ አካል መሆኑን የሚገልጹት በአዲስ አበባ ዩኒቨርሲቲ የሶሲሞሎጂ ትምህርት ክፍል ኃላፊው ፕሮፌሰር አተላይ በዚህም ምክንያት አካባቢው ላይ የመሬት መንቀጥቀጥ መከሰቱ የሚጠበቅ ነው ብለዋል። ፕሮፌሰር አተላይ እንደሚሉት የኢትዮጵያ ስምጥ ሸለቆ ደቡብ ምዕራብ ኢትዮጵያን አቋርጦ ወደ ኬንያና ሰሜን ዩጋንዳ የሚሄድ ነው። ስለዚህም የመሬት መንቀጥቀጥ የተፈጠረበት ቦታ የስምጥ ሸለቆ አካል ስለሆነ ክስተቱ የሚጠበቅና አዲስ አይነት ክስተት እንዳይደለም ገልጸዋል። በሌላ ዜና ቲክቶክ የወጣበትን ሕግ አስመልክቶ የአሜሪካ መንግስትን በአሜሪካ ከፍተኛው ፍርድ ቤት መክሰሱ ተሰማ። የቻይናው ባይትዳንስ ኩባንያ የሆነው በቅርቡም በአሜሪካ ድርሻውን ለአሜሪካዊ ተሽጦ ከቻይና እንዲላቀቅ ካልሆነ ግን በአሜሪካ ሙሉ በሙሉ የመታገድ እርምጃ እንዲወሰድበት የሚያስችል አዲስ ሕግ የጸደቀበት ቲክቶክ ውሳኔውን በመቃወም ወደ አሜሪካ ከፍተኛ ፍርድ ቤት አቤቱታውን ማቅረቡ የተሰማ ሲሆን ፕሬዚደንት ጆ ባይደን ሕጉን በፊርማቸው ካጸደቁ ከሁለት ሳምንታት በኋላ ቲክቶክ ድርጊቱ ህገ መንግስቱን የጣሰ ነው ሲል በመሰረተው ክስም በታሪክ ለመጀመሪያ ጊዜ የአሜሪካ ኮንግረስ አንድን የማህበራዊ ሚዲያ መተግበሪያ በመለየት በቋሚነት በሀገር ደረጃ ያሳለፈው ውሳኔ በቢሊዮን የሚቆጠሩ በመላው ዓለም የሚኖሩ የቲክቶክ ተጠቃሚዎች ከሚሳተፉበት መድረክ ከ170 ሚሊዮን በላይ አሜሪካውያንን ለማግለል የሚያስችል ውሳኔ አሳልፏል ሲል በዋሽንግተን ዲሲ በሚገኘው የፌዴራሉ ጠቅላይ ፍርድ ቤት ኮንግረሱ ሀሳብን በነጻነት የመግለጽ መብትን ገድቧል በማለት የአሜሪካ መንግስትን ቲክቶክ መክሰሱን ፍራንስ 24 በዘገባው አመልክቷል። ቲክቶክ በተጨማሪም በአሜሪካ መቀጠል እንዲችል የተጠየቀው አማራጭና የተሰጠው የጊዜ ሰሌዳ ደግሞ በቀላሉ የማይቻል ነው ያለው ቲክቶክ በጸደቀው ህግ መሰረትም ባይትዳንስ የቲክቶክን ድርሻ በመሸጥ ሂደትም ተስፋ ሰጪ ለውጥ ካሳየም ከተሰጠው የ9 ወራት በላይ የ3 ወር ጊዜ እንዲጨመርለትና እስከ 1 ዓመት እንዲራዘም የሚያዘውን ህግ መሆኑን ጠቅሰው የቻይናው ባይትዳንስ ኩባንያ ግን ቲክቶክን የመሸጥ እቅድ እንደሌለው በድጋሚ ለፍርድ ቤቱ አስረድቶ በአሜሪካ ከመታገድ ለመዳን እስከ ከፍተኛው ፍርድ ቤት ድረስ እንደሚደርስና ከዚህ ከፍርድ ቤት እርምጃ ውጪ እንደማይሄድ ቲክቶክ አስረድቷል። ቲክቶክ ከ4 ዓመታት በፊት በቀድሞው የአሜሪካ ፕሬዚደንት ዶናልድ ትራምፕ የስልጣን ዘመንም በተመሳሳይ ፕሬዚደንቱ ይህ የቻይና አፕሊኬሽን ነገ ከፍተኛ ቀውስ ሊያመጣብን ይችላልና እንዝጋው በማለት ፕሬዚደንቱ አዲስ ህግ እንዲረቅ ጥያቄ ባቀረቡበት ጊዜ ተቃውሞና ትችት ገጥሟቸው የነበረ ሲሆን ፕሬዚደንት ዶናልድ ትራምፕም በወቅቱ ተናግረውት በነበረው ንግግርም ይህ ቲክቶክ የተባለው መተግበሪያ እንኳን ለአሜሪካ ለቀጣዩ ለቀሪውም ዓለም እንዴት አይነት ውስብስብና አስቸጋሪ እንደሚሆን ወደፊት ትመለከቱታላችሁ ሲሉ ንግግር
አድርገው ነበር። ምንም እንኳን ባይት ዳንስ ቲክቶክን ስኬታማ ካደረገው ስልተ ቀመር ወይም አልጎሪዝም በመለየት መስራት የማይቻል ነው ሲል ቲክቶክን ለመሸጥ እንደማይስማማ ለኩባንያው ቅርበት ያላቸው ሰዎች መግለጻቸውን እንዲሁም ኩባንያው በይፋ ባወጣው መግለጫ ቲክቶክ እንደማይሸጥና ቲክቶክን ለአሜሪካ ከመሸጥ መዘጋትን እንደሚመርጥ እንዲሁም የቻይና መንግስትም ቲክቶክን መሸጥ ማለት ለአሜሪካ እጇን እንደ መስጠት ተቆጥሯለች በሚል ቻይና ፈጽሞ ቲክቶክን አሳልፋ ለአሜሪካ መሸጥ እንደማትችል ስትገልጽ ቆይታለች። አሁን በአሜሪካ ከፍተኛ ፍርድ ቤት ቲክቶክ የከፈተው ክስ በቀጣይ ወዴት ሊያመራ እንደሚችል እስካሁን የተገለጸ ነገር የሌለ ሲሆን የአሜሪካው ከፍተኛ ፍርድ ቤትም ሁኔታውን እየተከታተለ መሆኑን አሳውቋል። ይህ በዚህ እንዳለ ከቲክቶክ ጋር በተገናኘ በኢትዮጵያ አይድንም ሲባል ብሩን አጠፋሁት በማለት ለእርዳታ ለአንድ ግለሰብ የተሰበሰበ ብርን ያጠፋው ወጣት ጉዳይ በተመለከተ በማህበራዊ ትስስር ገጾች ጉዳዩ አነጋጋሪ ሆኖ የከረመ ሲሆን ጉዳዩን ፖሊስ እያጣራው ነው በማለት ገልጿል። ቅን ልቦች የተሰኘ በጎ አድራጎት ድርጅት ከኢትዮጵያ ባህል እሴትና ሃይማኖት ያፈነገጠ ተግባር በማህበራዊ ሚዲያ ትስስር ገጾች ላይ የፈጸሙ ግለሰቦችም በሕግ እንዲጠየቁ እየሰራው ነው ሲል ገልጿል። ሰሞኑን አንድ አባት በወጣቶች ሲንገላቱ በቲክቶክ በተሰኘው የማህበራዊ ሚዲያ ገጽ ላይ የሚያሳየውን ሕገወጥ ተግባር ቀርጸው የለጠፉና በዚህ ሕገወጥ ተግባርም የተሳተፉ ወጣቶች እንዲጠየቁ የተሰራ ሲሆን በተመሳሳይ ለዓለሙ ቢጫ ለተባለ ግለሰብ በቲክቶክ አማካኝነት ገንዘብ ሰብስቦ አይድንም ሲባል ብሩን አጠፋሁት ያለው ወጣት አክረም ሰይድ ከጉለሌ ክፍለ ከተማ ሰላምና ጸጥታ በሕግ ቁጥጥር ስር እንዲውል ሲሰራ የቆየ ቢሆንም በትናንትናው ዕለት በፖሊስ በቁጥጥር ስር መዋሉ ተዘግቧል። አክረም የተባለው ወጣትም ብሩን ከፍያለሁ ቢልም ፖሊስ ጉዳዩን ማጣራት አለብኝ ሲል በቁጥጥር ስር እንደዋለው ተመልክቷል። በቀጣይም ከአምስት ያላነሱ ሕገወጥ የሆነ እንቅስቃሴ በማህበራዊ ሚዲያ ላይ ሲፈጽሙ በተለይም ደግሞ በቲክቶክ የተገኙ ግለሰቦች መረጃዎችን እያሰናዳና ለፖሊስና ለአቃቢ ሕግም እያቀረበ እንደሚገኝ የቅልቦች እርዳታ ድርጅት አሳውቋል። የቅልቦች በማህበራዊ ሚዲያው መልካም የሚሰሩትን እንደሚያበረታታ ሁሉም በአሉታዊ የሚሰሩትንም በሕግ ማስጠየቁን እንደሚቀጥል በሰጠው መግለጫ አስታውቋል። በሌላ ዜና በኤርትራ አስመራ የሚገኘው የአሜሪካ ኤምባሲ ከሚቀጥለው ሳምንት ማክሰኞ ግንቦት 6 2016 ዓመተ ምህረት ጀምሮ ለሰባት ዓመታት ተቋርጦ የነበረውን የቪዛ አገልግሎት መስጠት እንደሚጀምር ኤምባሲው አስታውቋል። ነገር ግን በኢሚግሬሽንና ዜግነት ሕጉ ክፍል 243 መስር ባሉት ኦፊሴላዊ የኤርትራ ዜጎች ላይ ያለውን የቪዛ እገዳ ባለበት እንደሚቀጥል አስመራ የሚገኘው የአሜሪካ ኤምባሲ በድረገጹ ባወጣው መግለጫ አስታውቋል። የቪዛ እገዳው ከዋና ዳይሬክተርነት ማዕረግ በላይ ላሉ የኤርትራ መንግስት ሁሉም ባለስልጣናት በገዢው ፓርቲ ህዝባዊ ግንባር ለዲሞክራሲና ፍትህ ወይም ባጭር ስሙ ህግደፍ ውስጥ በአመራርነት ላይ ያሉ ሁሉም የፓርቲው ኃላፊዎች በሙሉ እገዳው ይመለከታቸዋል። በተጨማሪም እነዚህ የመንግስትና የፓርቲ ኃላፊዎች በትዳር አጋሮቻቸውና ከ21 ዓመት በታች ባሉ ልጆቻቸው ላይ እገዳው ተፈጻሚ ይሆናልም ተብሏል። ከነዚህ ግለሰቦች ውጪ የሆኑ ኤርትራውያንና በኤርትራ ነዋሪ የሆኑ ዜጎችም የቪዛ አገልግሎት ማግኘት እንደሚችሉ የኤምባሲው ባወጣው መግለጫ ጠቅሷል። የአሜሪካ መንግስት ከሶስት ዓመታት በፊት እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2021 ከትግራይ ጦርነት ጋር በተያያዘ በተፈጸሙ የሰብአዊ መብት ጥሰቶች ሳቢያ በኤርትራ ባለስልጣናት ላይ ማዕቀብ ጥሏል። በዚያው ዓመትም ነሐሴ ወር ላይ የአሜሪካ የግምጃ ቤት የኤርትራ መከላከያ ኃይል ዋና ኤታማዦር ሹም የሆኑት ጀነራል ፊሊጶስ ወልደ ዮሐንስን በጥቁር መዝገብ ውስጥ ማስገባቱን ገልጾ ነበር። በኋላም በኤርትራ ብሔራዊ የደህንነት ኃላፊ ብርጋዴን ጀነራል አብርሃ ካሳ ማርያምና በህዝባዊ ግንባር ለዲሞክራሲና ፍትህ ወይም ህግዴፍ የኢኮኖሚ ጉዳዮች ኃላፊ አቶ ሀጎስ ገብረ ህይወት ላይ ማዕቀብ እንደተጣለባቸውም አስታውቆ ነበር። ኤርትራ በባለስልጣኖቿ ለተጣለባት ማዕቀብ በሰጠችው
ምላሽ የአሜሪካ ህገወጥ ድርጊት እንዳሳዘናት ገልጻ መሰረተ ቢስ ውንጀላ ተጨባጭነት የሌለውና የስም ማጥፋት ስትል ኤርትራ እንደ ሁልጊዜው የአሜሪካ መግለጫ ውድቅ አድርገዋለች። በኤርትራና አሜሪካ መካከል ያለው ግንኙነት በአጠቃላይ በኤርትራ ነጻነት የመጀመሪያዎቹ ዓመታት ወቅት አወንታዊ የነበረ ሲሆን ከኢትዮ ኤርትራ ጦርነት በኋላ ግን የሁለቱ ሀገራት ግንኙነት መሻከር እንደጀመረ ይታወቃል። ከጊዜ በኋላም በርካታ ቁጥር ያላቸው ማዕቀቦችም በኤርትራ ላይ የተጣሉ ሲሆን የጉዞን ጨምሮ ሌሎችም እገዳዎች አሁንም ድረስ በኤርትራ እንደተጣለባት ይታወቃል። ክቡራን አድማጮች ለሰዓቱ ብታረምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።